ታላቅ ቅርስ፣ ታላቅ ውርስ ነው ለኢትዮጵያ አጠቃላይ ታሪክ። ሀረር እኮ ትልቅ ይሁን። ለምሳሌ ከዛ በፊት ብዙዎች ተረት ይነገራል። ተረቱን እኛ አንፈልገውም፣ ታሪኩን ነው የምንናገረው። ከታላላቅ ዘመቻዎች 12ቱን ከሀረር ከተማ ነው ያንቀሳቀሰው። ሀረሪን ሀረር አድርጎ በዛሬ ቅርጽና ስም ያሳዘው የእሱ ዘመቻ ነው እና ቤተሰቦቹና ተከታዮቹ። ሀረር ደግሞ የኢትዮጵያ አንድ መቅደስ ማለት ነው። አክሱም የክርስቲያን መቅደስ የሆነውን ያህል ሀረር የእስላም መቅደስ ነው እና እስላም ደግሞ አሁን ያለው እዛ መንደር ውስጥ አጋጣሚ ያለው የእሱ ብቻ አይደለም፣ ሰፋ አድርጎ መደረግ ነው ያለበት። ዛሬ ኢትዮጵያን አይደንቲቲ ማንነትን መልሰን ለመገንባት በምንፎክርበት ጊዜ መሬታችንን ይዘን ነው ሁሉንም ቀይ ባህር በመለስ ህንድ ውቅያኖስ በመለስ አባይ ሸለቆ በመለስ ነው የኤርትራ የኢትዮጵያ የጅቡቲ የፖለቲካ ነገሮችና የመንደር ጉዳይ ትታል አንድ ታሪክ ነው ያለ። ህዝቡ አንድ ነው፣ ሃይማኖቱ አንድ ነው፣ ባህሉ አንድ ነው፣ በፊትም አንድ ነው፣ ዛሬም አንድ ነው፣ ለወደፊትም አንድ ነው። ከታሪክ አኳያ እኔ ለጵሶ ደሌቦ እንደማያውቀውና እንደምረዳ